አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች ዛሬ ቀለል ያለች የራት አሰራር ነው የማሳያችሁ። ተከታተሉ ማለት ነው። ዳይ ወደ ቀለል ያለ ለራት የሚሆን ይሄ ቤጣ ይሆን ይባላል። ሲበስል እናወጣዋለን። ገና አልበሰለም። እዚህ ሀሉሚ ነው። ይሄ ብራውን እስከሚሆን ድረስ በዘይት ትንሽ የዘይት ጨምረን ለብ ለብ እናደርጋለን። ቀለል ያለች ራት ማለት ነው። እዚህ ደግሞ ማባያ ነው። እነዚህ ኩብዞች አሉ። ይሄ ሳሙሊ ነው። ያንኛው ቆርጠው ነው በዚህ መልኩ ማለት ነው። ይሄ የምታዩት ከብዙ ነገር የተዘጋጀ ነው። መቅጠል ለምትፈልጉ ነው። የምትፈልጉ ከሆነ ይሄን አሰራሩን አሳያችኋለሁ። የሚበላው አሁን ባሳየኋችሁ ኩብስ ነው። ቲማቲም ጨምረንበታል። እናንተ ከፈለጋችሁ ቲማቲምም ጨምሩበት። ካልፈለጋችሁም ብቻውን ያለ ቲማቲምም መጥበስ ትችላላችሁ። ግን እኛ በኩብስ ስለሆነ የሚበላው ቲማቲም ጨምረንበታል። ቲማቲሙ ደግሞ ውበት ይሰጠዋል። ያኔ ያምራልም። ያው እንቁላላችን ግን አልበሰለም ገና። እሳቱን ቀነስ አድርጋችሁ እንትን እንዳያደርጋችሁ ማለት ነው። ለብ ለብ ታረጉታላችሁ። ያኔ ብራውን ሲሆን እንትን ትሉታላችሁ፣ ታወጡታላችሁ ማለት ነው። ይሃሉ ነው። ጫው ተጨምሮበታል። ያሁን በስሏል። ፍልፍል አስዋጥ ትጨምሩበታላችሁ እንደ ፍላጎታችሁ ነው። ፍልፍል አስዋጥ የሚፈልጉ ከሆነ ፍልፍል አስዋጥ ትጨምራለች። ያው ይህ እንደዚህ መልኩ ብራውን የሆነ ነው። እዚህም ትንሽ ሾርባ አለች። የዚችን የሾርባ አሰራር ከፈለጋችሁ ትንሽ ናት፣ ግን ቀለል ያለች 5 ደቂቃ ትንሽ ይህን ሾርባ ለመስራት ማለት ነው። እና የምትፈልጉ ከሆነ ኮሜንት ላይ ጻፉልኝ፣ እሰራላችኋለሁ። ቀለል ያለ ነው። ሰዓት ማይፈጅ እንቁላላችን በስሏል በዚህ መልኩ ማለት ነው። ግን ይጥማል፣ ሞክሩት። ያው በዚህ መልኩ ተዘጋጅቷል ማለት ነው። በጣም ነው የሚያምረው። ይጣፍጣል፣ ሞክሩት። በሌላ ቪዲዮ እስከምንገናኝ ባይ።